ከዚህ በፊት ትኩረት የነበሩ ነገሮች ትኩረት በይበልጥ አግኝተው የሚቀጥሉበት ሁኔታ ነው ያለው። ጤናው ዘርፍ የትራንስፎርሜሽን እቅድ አራት ዋና ዋና ጭብጦች አሉ። በመጀመሪያ ደረጃ ኢትዮጵያ በባለፉት 20 ዓመታት ረጅም የሆነ ውጤታማ ጉዞ መታለች ብሎ መናገር ይቻላል በጤናው ሴክተር። በሁለተኛ ደረጃ አገራችን ከፍተኛ የሆነ እድገት እያመጣች ያለችበት ሁኔታ ነው ያለው። ከኢኮኖሚው ከሶሻል እድገቱ ጋር በተያያዘ የሚመጥን የጤና ራዕይ መቀመጥ ስላለበት፣ በሶስተኛ ደረጃ የበሽታዎች አይነታቸው እንደዚሁም ደግሞ ለበሽታ የሚያጋልጡ ሁኔታዎች ከጊዜ ወደ ጊዜ አይነታቸው የመቀያየር ነገርም ስላለው ከሱ ጋር የተስተካከለ የጤና ራዕይ ስለሚያስፈልገን የዚህ አጠቃላይ የራዕይን ማውጣት ወይም ደግሞ ኢንቪዥኒንግ የምንለውን ስራ የተጀመረው በዚህ ዋና ዋና ምክንያቶች ነው ማለት ነው። በትኩረት አቅጣጫ ደረጃ ስናየው ከዚህ በፊት ትኩረት የነበሩ ነገሮች ትኩረት በይበልጥ አግኝተው የሚቀጥሉበት ሁኔታ ነው ያለው። ፖሊሲውም እንደሚለው በሽታ መከላከል፣ ጤና ማበልጸግ መሰረት ያደረገ ሁኔታዎች ላይ ስንንቀሳቀስ ቆይተናል። አሁንም ይሄ የ20 ዓመት ራዕዩ መሰረታዊ የሆነው ነገር ጤናን ማበልጸግ እና በሽታን መከላከል የሚል ይሆንና በዚህ መሰረታዊነት የሚቀጥል ነገር ይሆናል ማለት ነው። ይሄንን ስንል ከባለፉት ልምዶቻችን እንደምናየው በመሰረታዊ ጤና አገልግሎቶቻችን ስንተገብረው በነበረው የጤና ኤክስቴንሽን ፕሮግራም እንደዚሁም በቅርብ ጊዜ ውስጥ ደግሞ በተደራጀ መልኩ እየተገበረ ነው ያለው የጤና ልማት ሰራዊቱን አደረጃጀት በመጠቀም የጤናውን ሁኔታ ማሻሻል ትኩረት ተሰጥቷቸው የሚሰሩ ስራዎች ይሆናሉ። መሰረታዊ የጤና አገልግሎት ዩኒቶችን በከፍተኛ ደረጃ አጠናክሮ ማስቀጠል፣ የህዝቡን ጥያቄ መመለስ በሚችሉ ሁኔታ ማደራጀት ትኩረት የሚሰጣቸው ናቸው። ከሶሻልና ከኢኮኖሚክ እድገቱ ጋር ሊመጣጠን የሚችል የሰው ኃይል ማፍራት እንደዚሁ ትኩረት ተሰጥቶት የሚሰራ ነገር ነው የሚሆነው። የፋይናንስ አቅማችንን እያጠናከር መሄድ፣ በተለይ ከአገር ውስጥ የምናገኛቸውን ፋይናንሱን እያጠናከር መሄድ ትኩረት የሚሰጠው ነው የሚሆነው። እንግዲህ እነዚህ ነገሮችን ስንሰራ አመራርና አስተዳደር፣ የቁጥጥር ስራዎች፣ የቴክኖሎጂ ውጤቶችን አጠቃቀም እንደዚሁ ምርምር በየሁሉም ቅድም በጠቀስኳቸው ቦታዎች ላይ እንደዚሁ እየሰነጠቁ እየገቡ እያጠናከሩ የሚሄዱ ነገሮች ናቸው። እና ይህ ሁሉ የሚሆነው ነገር ምንድን ነው? ቅድም እንዳልኩት ሁሉን አቀፍ የሆነ የጤና አገልግሎት ወይም ዩኒቨርሳል ሄልስ ከቨሬጅን በመሰረታዊ ጤና አገልግሎት በኩል መድረስ መቻል በሚል ማጠቃለል ይቻላል ማለት ነው። አምስተኛው የጤናው ዘርፍ የልማት መርሃ ግብር ወይም የሄልስ ሴክተር ትራንስፎርሜሽን ፕላን የተባለው በሚቀጥሉት 5 ዓመታት ያለውን በጤናው ዘርፍ የሚደረገውን የልማት እንቅስቃሴ በአጠቃላይ የሚገልጽ እቅድ ነው። ትራንስፎርሜሽን ያስባለውም ፍትሐዊ የሆነ የጤና አገልግሎት ተጠቃሚነት እንዲኖር ያደርጋል። ሁለተኛ ደረጃ ደግሞ የጤና አገልግሎት ጥራትን በከፍተኛ ሁኔታ የምናሻሽልበት ጊዜ ነው። እንግዲህ የጤናው ዘርፍ የትራንስፎርሜሽን እቅድ አራት ዋና ዋና ጭብጦች አሉት። አንደኛው የጤና አገልግሎት አሰጣጥ ላይ ልህቀት ሊኖር ይገባል፣ ወይም ኤክሰለንሲ ኢን ሄልዝ ሰርቪስ ዴሊቨሪ የሚለው ነው። ሁለተኛው የኳሊቲ አሹራንስ ወይም ኳሊቲን የማረጋገጥ ስራዎች ሊሰሩ ይገባል የሚለው ሌላ ጭብጥ ነው። ሶስተኛው በአመራርና በገቨርናንስ ላይ ወይም ሊደርሺፕ ኤንድ ገቨርናንስ የምንለውም ሌላው ሶስተኛው ጭብጥ ነው። አራተኛው የጤና አገልግሎት ስርዓት አቅም ማዳበር ላይ የሚያተኩር ነው። ስለዚህ እነዚህ አራት
ቴምስ ወይም ስትራቴጂክ ቴምስ ወይም ስትራቴጂክ ጭብጦች የምንላቸው እየያዘ ነው ማለት ነው። እነዚህን አራት ስትራቴጂክ ጭብጦች ተከትሎ የተለያዩ ስትራቴጂክ ግቦችም ተቀምጠዋል። አንደኛው አክሰስ ቱ ኳሊቲ ሄልት ሰርቪስ፣ ይሄ ተደራሽነትን ማስፋፋት አሁንም የሚቀጥል ነው የሚሆነው። ምክንያቱም የህዝቡ ቁጥር ይጨምራል፣ የተለያዩ አዳዲስ አገልግሎቶች ይመጣሉ። እነሱን ማስፋፋት፣ ማዳረስ እና ሰዎች በቅርብ ርቀት በተመጣጣኝ ዋጋ እንዲያገኟቸው ማድረግ አሁንም ይሄ ስራ የሚቀጥል ነው የሚሆነው። ጤና ነክ የሆኑ ህብረተሰቡ ላይ አደጋ ሊፈጥሩ የሚችሉ ችግሮችን አስቀድሞ መከላከል፣ ለነሱ ዝግጁ መሆን፣ ከተከሰቱ ደግሞ ኢሚዲየትሊ ሪስፖንስ የማድረጉ ስራ አሁንም እንደዛው ይቀጥላል ማለት ነው። ሎጂስቲክስ እና ሰፕላይ ላይም የሚሰራው ስራ እንደዚሁ አቅርቦቱ ላይ፣ ስርጭቱ ላይ በተለይ የመድኃኒት ስርጭት እንደዚሁም አስፈላጊ የሆኑ የጤና ግብአቶች ስርጭት ላይ የሚሰራው ስራ እንደዚሁ ተጠናክሮ ነው የሚቀጥለው። ሬጉላተሪ ሲስተሙ ላይም የቁጥጥር ስርዓቱ ላይ እንደዚሁ እንሰራለን። ህብረተሰቡን በተደራጀ አኳኋን የጤና ልማት ስራዎችን እንዲሰራ የሚደረገው የተጀመረው እንቅስቃሴ ተጠናክሮ ይቀጥላል። በጤናው ዘርፍ የመልካም አስተዳደር የተለያዩ ግቦች ተጥለው እንቅስቃሴዎችም ማድረጉን እንቀጥላለን ማለት ነው። እነዚህ ሁሉ ነገሮች አንድ ላይ ተደምረው መጨረሻ ላይ የህብረተሰቡን የጤና ሁኔታ ማሻሻል እንደ ዋነኛ ግብ የያዝነው ነው ማለት ነው። ይቻላል ያለው